ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው እናሰማችሁን የሀብተ ማስፋና ታምሩ ገላነ። በቅድሚያ አርዕስተ ዜና፣ የሶማሊያ መንግስት ጦሩን ወደ ኢትዮጵያ ድንበር በተጨማሪ ያስጠጋ መሆኑ የአምባሳደር ቲቦር ናጄ ማሳሰቢያ፣ ኦሮሚያ አዲስ ብሔር ላይ ያነጣጠረ ጥቃት፣ በፕሬዚዳንቱ የተፈረመው የኢኮኖሚ ድጋፍ፣ በቤንሻንጉል ያለው ወቅታዊ ሁኔታ፣ ከትግራይ ማንነትን መሰረት ያደረገ መፈናቀልና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የሶማሊያ ጦር በኢትዮጵያ ድንበር አካባቢ የሰራዊት እንቅስቃሴ እያጠናከረ መጥቷል። የሶማሊያ መንግስት ከኬንያ ጋር የነበረውን ቅራኔ ከኢጋድ 38ኛ አስቸኳይ መሪዎች ስብሰባ በኋላ ረገብ ያደረገ ሲሆን ሶማሊያ ሰራዊቷን አስቀድሞ ከኬንያ ጋር ወደ ነበረባት ድንበር ጭምር ያሰፈረችውን ወደ ኢትዮጵያ ድንበር እያጠናከረች መምጣቷን፣ ተጨማሪ ሰራዊት እየሰፈረ መሆኑን ከኢትዮጵያ በኩል ማብራሪያ ተጠይቆ በአገሪቱ ያለው ሁኔታ ስላሰጋን የድንበር ጥበቃ ለማጠናከር ነው የሚል ምላሽ መሰጠቱን የውጭ ጉዳይ ሚኒስትር የህብር ምንጮች ገለጹ። የሶማሊያ ፕሬዚዳንት መሐመድ ፈርማጆ ከኬንያ ጋር ለገቡበት ፖለቲካዊ ቁርቋሶ ሶማሊያ ጦሯን በድንበር አካባቢ እንድታሰፍር አድርጋ በሀገሪቱ በኩል ያለው ውጥረት በጠቅላይ ሚኒስትር አብይ አህመድ እና በኢጋድ መሪዎች በጅቡቲ ላይ በቅርቡ ተደርጎ በነበረው 38ኛ ልዩ የመሪዎች ስብሰባ ተነስቶ ውጥረቱን ለማርገብ መግባባት ላይ መድረሳቸውን የጠቆሙት የህብር ምንጮች የኢትዮጵያን ህግ የማስከበርና የህወሓት መሪዎችን በሰሜን እዝ ላይ የከፈቱትን ጥቃትና የሱዳን መንግስት ወረራ ተፈጽሞብኛል፣ ወታደሮች ጥቃት ደርሶባቸዋል የሚለው ክስ በውጭና የሀገሪቱ ባለስልጣናት በሀገራቸው በሚያቀርቡበት ደረጃ ቀርቦ እንዳልነበር የጠቆሙት እነዚሁም የውጭ ጉዳይ ምንጮች ኢጋድን ጨምሮ የአፍሪካ ህብረት ዋና ጸሐፊ ሙሳ ፋቂ ሳይቀር ህግ የማስከበር እንቅስቃሴውን በመደገፍ ሂደት ፋ ከተገለጸው ውጭ የሶማሊያ መንግስት ልዩነት እንዳልነበረው ጠቁመዋል። በሶማሊያ በድንበር ላይ የሚደረግ አዲስ ወታደራዊ እንቅስቃሴን አስመልክቶ መከላከያም ሆነ መንግስት በይፋ ባይገልጽም መረጃው ግን ለመከላከያ ጭምር እንዳለ ተመልክቷል። የሱዳን መንግስት በህወሓት ላይ የተወሰደውን ህጋዊ እርምጃ ተከትሎ ከህዳር ወር ጀምሮ በድንበር አካባቢ ድንበር ጥሶ በመጓዝ በገበሬዎች ላይ የተለያዩ ጥቃቶችን ከማድረስ ጀምሮ የእርሻ ቦታዎችን ማቃጠልና የተለያዩ ውድመቶችን ማስከተሉን አስቀድሞ ጠቅሰን መዘገባችን ይታወሳል። የሱዳን መንግስት ወረራን በተመለከተ መንግስት በይፋ ዛሬም ያላወገዘ ሲሆን በዲፕሎማሲያዊ ጫና ለመጨረስ ውስጡን ጥረት እየተደረገ መሆኑን እነዚህ ምንጮች ጨምረው ገልጸዋል። ኢትዮጵያ እኛ ካልገዛናት ብትንትኗ ትወጣለች ያሉት የትህነግ ህወሓት መሪዎች መጨረሻቸው ሳይታወቅ የሰሜን እዝን ወቅተው የዘረፉትን የሀገር መከላከያ ሰራዊትም ሳያስጥላቸው ሮኬት አስወንጭፈው ዋሻ ለዋሻ ሲሳደዱ በነበረበትና አደናቸው ተጠናክሮ ይሙቱ ይዳኑ በሚል ዛሬም በይፋ ባልተገለጸበት ወቅት በውጭ ያሉ ደጋፊዎቻቸው ሱዳን የመሸጉ የጦር አበገዞቻቸው ሸሽቶ የሄዱ ልዩ ኃይሎቻቸውን ጭምር ከሱዳን ጎን ከማሰለፍ አልፎ የሱዳንን ወረራ በይፋ የደገፉ ሲሆን ቀደም ሲል የመከላከያ ሚኒስትር የነበሩት የህወሓት ከፍተኛ አመራር አንዱ አቶ ስዬ አብርሃ በፌዴራል መንግስቱና በህወሓት መካከል ጦርነት ከተነሳ በአካባቢው አገሮች የማያባራ ጦርነት ይነሳል ሲሉ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለአስር ዓመታት በሰላም ማስከበር ስራ ላይ ተሰማርቶ የነበረው በአፍሪካ ህብረት የኢትዮጵያና የተባበሩት መንግስታት ጦር ሱዳንን ለቆ እንዲወጣም መወሰኑን ተከትሎም በተፈጠረው ችግርን ለመቅረፍም የካርቱም መንግስትም ሰራዊቱን ለመላክ መወሰኑን አስታወቀም። በምዕራብ ሱዳን ደቡባዊ ዳርፉር ውስጥ የነበረውን የዘር ማጥፋት ጭፍጨፋም ይቆም ዘንድ የዓለም አቀፉ ማህበረሰብ የተባበሩት መንግስታት የሰላም አስከባሪ ጦር በዚሁ በተገባደደው የፈረንጆቹ 2020 ዓ.ም ሱዳንን ለቆ እንዲወጣ የመደረጉ ውሳኔን ተከትሎ ሰሞኑን 15 ሱዳናውያኖች ዳርፉር ውስጥ ከዘር ተኮር ጥቃት ጋር በተያያዘ የተገደሉ ሲሆን ይህንኑ ችግርን ለመቅረፍ የካርቱም መንግስት ሰራዊቱን ወደ ስፍራው ለማንቀሳቀስ በሂደት ላይ መሆኑ ካርቱም የወጡ ዘገባዎች ይገልጻሉ። በውሃ ይገባናል ጥያቄ ምክንያት የተነሳ የሁለት ጎሳዎች ግጭት የሁለት የማሲት ጎሳዎችም በቅድሚያ ህይወታቸውን የቀጠፈ ሲሆን ፋሉታ የተባሉ ጎሳዎች ላይም በተሰነዘረው የብቀላ እርምጃ 13 ሰዎች መገደላቸው የግዛቲቱ ሀገረ ገዢ ለዜና ሰዎች የተናገሩ ሲሆን ከኢትዮጵያ ጋር በአልፋሽካለ መሬትና በድንበር ይገባኛል ጥያቄው ፍጥጫ ውስጥ የገባችው ሱዳንና ከ70% በላይ የአልፋሽካለ መሬትን መያዟን የምትናገረው ካርቱም በወታደራዊና ሲቪል አስተዳደር ውስጥ ብርቱ መለያየትም ችግር እንደገጠማት ከሱዳን የወጡ ዘገባዎች ይገልጻሉ። ለዳርፉር ከ2003 የአውሮፓ አቆጣጠር ጀምሮ የተፈጠረውን ግጭትን ተከትሎም ችግሩን ለመቅረፍም ከ300,000 በላይ ዜጎችም እንደጨረሱ በዳርፉር ከ2003 የአውሮፓ አቆጣጠር ጀምሮ የተፈጠረው ጎሳ ተኮር ችግር ከ300,000 በላይ ዜጎቿን እንደጨረሰም 2.5 ሚሊዮን ዜጎችም እንዲፈናቀሉ ያደረገ ሲሆን ላለፉት
13 ዓመታት በዳርፉር የሰፈረው የሰላም አስከባሪ ሰራዊትም በዚህ በያዝነው የጥር ወይም ዲሴምበር 31 2020 አጠቃላይ ለቆ እንዲወጣ መወሰኑ ለክፉ ችግር እንዲጋለጥ ያደርጋል ያሉ የዳርፉር ነዋሪዎችም ለተቃውሞ ሰልፍ ሰሞኑን መውጣታቸው ከስፍራው የወጡ ዘገባዎችም ይገልጻሉ። በኦሮሚያ ክልል ሁለት ወረዳዎች ከ50 በላይ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ተፈጸመ። መንግስት በይፋ ስለ ጥቃቱ አልተናገረም። ከፍተኛ የታጠቀ የኦሮሚያ ልዩ ኃይል ባለበት የኦሮሚያ ክልል ዛሬም አማራ ብሔር ላይ ያነጣጠረ ጥቃት እንዳልቆመና በወለጋ ሁለት ወረዳዎች በጃርጋ ጃርቴና ሆሮ ጉድሩ ሁለት ወረዳዎች በኦነግ ሽኔ አማካኝነት ትላንት ሌሊት በተፈጸመ ጥቃት ቢያንስ ከ45 በላይ ንጹሃን መገደላቸውን አንዳንዶቹም የሟቾች ቁጥር 54 መድረሱን እየተናገሩ ይገኛሉ። ወረዳዎቹ በተለያዩ ቀበሌዎች ብሔር ላይ ባነጣጠረና አስቀድሞ በተዘጋጁበት ጥቃት ነዋሪዎች ድረሱልን እያሉ አንድም የክልሉ ጸጥታ ኃይል በቦታው ባልነበረበት ከፍተኛ ጭፍጨፋ መፈጸሙና ከ50 በላይ ንጹሃን መገደላቸው ተመልክቷል። በሆሮ ጉድሩ ዞን ጃርዴጋ ጃርቴ ወረዳ ደርጌ ኮቲቻ በተባለ ቀበሌ የሚኖሩ 13 የሚሆኑ የአራት አባወራ ቤተሰቦች የኦነግ ሽኔ ታጣቂዎች በአሰቃቂ ሁኔታ የገደሏቸው ሲሆን አንበርክከው የረሸኗቸው ጭምር እንዳሉ ታውቋል። ሴትና ህጻናት በገጀራ በቆንጭራና በካራ በአሰቃቂ ሁኔታ ህይወታቸው እንዲያልፍ የተደረገ ቢሆንም የኦሮሚያ ልዩ ኃይል እንደተለመደው በቦታው አልነበረም። ትላንት ምሽት 18 2013 ዓ.ም ከምሽት ጀምሮ እስከ ሌሊቱ 7 ሰዓት ድረስ በተለያዩ ቀበሌዎች እየተዘዋወሩ የኦነግ ሽኔ ታጣቂዎች አስቀድመው ባሰባሰቡት መረጃ መሰረት ብሔር ላይ ያነጣጠረ ጥቃት ፈጽመዋል። የኦሮሚያ ክልልም ሆነ የፌዴራል መንግስት ስለ ጥቃቱ እስካሁን በይፋ የገለጹት ነገር የለም። በኦነግ ሽኔ ታጣቂዎች ከተገደሉት መካከል አንዳንዶቹ በማንነታቸው ይፋ እየሆነ ነው። በሆሮ ጉድሩ ከተገደሉት መካከል አህመድ ኢብራሂም፣ ሙሳ ደርሶ፣ መካ ኢብራሂም፣ አሚድ ኢብራሂም፣ ይብሬ አድማሱ፣ ካሳይ በየና ሌሎች 5 ቤተሰቦች ያሉበት ሲሆን ከአንድ ቤተሰብ ከ5 በላይና 6 ቤተሰቦች አባላት ጭምር የተገደሉበት እንዳለ ታውቋል። ዜጎች በኦሮሚያ ክልልና በቤንሻንጉል በፈረቃ ብሔር ላይ ያነጣጠረው ጥቃት ገዢው ፓርቲ ብልጽግና ጥቃቱን ማስቆም ያልቻለው በተለይም የኦሮሚያ ብልጽግናና የቤንሻንጉል ብልጽግና ውስጡን ጥቃቱ እንዳይቆምና ብሔር ላይ መሰረት ያደረገ ማፈናቀል በማድረግ አካባቢውን ከአማራ ለማጽዳት ባላቸው ቁርጠኛ አቋም በጋራ እየሰሩ ነው የሚል ወቀሳ ተደጋግሞ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዘር፣ ቋንቋንና ብሔርን ማዕከል ያደረገው የጎሳ ፌዴራሊዝም ኢትዮጵያና ህዝቦቿን ዋጋ እያስከፈላቸው ነው ተባለም። ቸርዊል የተሰኘው ከ100 ዓመት በላይ ያስቆጠረው ጋዜጣ ኢትዮጵያን በተለይ የትግራይ ክልል ወቅታዊ ቀውስን በተመለከተ አሁን የጎሳ ፌዴራሊዝም እየሰራ ነው ሲል ይጠይቃል። በቋንቋና በባህል የተከፋፈሉ ከ80 በላይ ብሔር ብሔረሰቦች ያላት አገር በ10 ክልሎች ከፋፍሎ እስከ መገንጠል የሚፈቅድም ህገ መንግስታዊ መብትን በወረቀት ላይ አስፍሮ አገርን መምራት ከባድ እንደሆነ የሚገልጸው ዘገባው በኢትዮጵያ ውስጥ ባለፉት 2 ዓመታት የታዩ የተለያዩ ግጭቶችና አገሪቱንም ወደ ዲሞክራሲያዊ ስርዓት እናሸጋግራታለን ተብሎ ቃል የተገባው ተስፋ ከጥያቄ ውስጥ የወደቀው ይኸው የጎሳ ፌዴራሊዝም ይዞት የመጣው መዘዝ ውጤት ነው ብሎታል። ቋንቋና ብሔረሰቦችን ማዕከልን ያደረገ የፖለቲካ ሲስተም በተመለከተ እንደ ፓኪስታንና ቤልጅየም የመሳሰሉ አገራት የሄዱበትን የፌዴራሊዝም መንግስት አወቃቀር እንደ ትምህርትነት የጠቀሰው ዘገባው ኢትዮጵያ በንጉሱ ዘመን፣ በደርግ ዘመንና ያለፈው የ30 ዓመታት ሲሰራበት የቆየው ዜጎችን በብሔራቸው የከፋፈላቸው አምባገነናዊ ፌዴራሊዝም በመሸጋገር ከ80 በላይ በሚገመቱ ብሔረሰቦችና ከ108 ሚሊዮን በላይ በሚቆጠሩ ህዝቦች ያላት ኢትዮጵያና ኢትዮጵያኖች ዛሬ ድረስ ያው የጎሳ ፌዴራሊዝምን ተክለሰውነት ሳይቀር ሁሉን ሊያግባባም ሊያስታርቅ በሚችል የዲሞክራሲያዊ መንግስት ስርዓት ፍለጋ ላይ ናቸው ያለው ዘገባው በቅርቡ በትግራይ ክልል ውስጥ የተካሄደው ግጭትና በሺዎችን በሚቆጠሩ ወገኖች ሞትና መፈናቀል መንስኤው የጎሳ ፌዴራሊዝምና ጽንፍ የያዘ የብሔርተኝነት ስሜት ውጤት ነው ብሎታል። በጎሳ የተዋቀሩ የፖለቲካ ፓርቲዎችም ከርዕዮተ ዓለማዊ የፖለቲካ ፓርቲዎችና ከማዕከላዊ መንግስትም በበለጠ ጎልተውና ፈርጥመው የመውጣታቸው ድምር ውጤትም ለዚሁ ችግር እንደዳረገ ዘገባው አክሎ ገልጿል። ይኸው የብሔር ብሔረሰቦችን በራስ የማስተዳደር መብትም እስከ መገንጠል የሚፈቅደው የኢትዮጵያ ክልላዊ የጎሳ ፌዴራሊዝም ዜጎች በገዛ አገራቸው አንዱ የቤት ልጅ ሌላኛው የውጭ ልጅ ተደርጎ እንዲሰማው ተጽዕኖም ፈጥሯል ያለው ዘገባው የጎሳ ፌዴራሊዝም ለኢትዮጵያ ምን አስገኝላ ሲልም ይጠይቃል። በህወሓት ላይ የተወሰደውን እርምጃ ተከትሎ ባኮረፉ የሚደርስባቸውን ጥቃትና መገለል በመሸሽ በትግራይ ክልል ይኖሩ የነበሩ የአማራ ተወላጅ ተፈናቃዮች ቁጥር እየጨመረ ሲሆን በየዳ ወረዳ በመረጃ አስደግፎ እንደገለጸው እስካሁን ባለው 1455 ወንድ፣ 668 ሴት፣ በአጠቃላይ 2123 የአማራ ብሔር ተወላጆች በትግራይ እንግልት ደርሶባቸው ከበርካታ ስቃይ በኋላ በየዳ ወረዳ መድረሳቸውን
የኮሚኒኬሽን ገጹ አስታውቋል። ከተፈናቃዮቹ መካከል 415ቱ ህጻናት መሆናቸውን አመልክቷል። በበየዳ ወረዳ ኮሚኒኬሽን መረጃ መሰረት እነዚህ ተፈናቃዮች የተመዘገበባቸው ለትግራይ አዋሳኝ ከሆነ የበየዳ ወረዳ ተወላጆች ብቻ ሲሆን በጎንደርም ሆነ በወሎ በርካታ ወረዳዎች ተወላጆች ወደ ትግራይ ሄደው ይኖሩ እንደነበርና ከሌሎች የአማራ ክፍሎችም እንዲሁ ወደ ትግራይ ሄዱት በአሁኑ ወቅት እየተፈናቀሉ እንደሆነ ተገልጿል። የትግራይ አጎራባች ሆነው ሌሎች አካባቢዎችም ተወላጅ ሆነው ከትግራይ የተፈናቀሉት ሲታሰብ በትንሹ ከትግራይ ከ40 እስከ 50 ሺህ አማራ ሊፈናቀል እንደሚችል እንደሚገመት ጋዜጠኛ ጌታቸው ሽፈራው ከአገር ቤት ገልጿል። ከተለያዩ የአማራ አካባቢዎች ከሄዱት ቀርቶ በግድ ወደ ትግራይ ካካለሏቸው የአማራ ርስቶችም የሚኖሩ የአማራ ብሔር ተወላጆችም በትግራይ ቦታ እንደሌላቸው የጠቀሰው ጋዜጠኛው በትግራይ መዋቅር ተጠቃሎ የነበረ የወልቃይትና ራያ አማራ ሳይቀር ከባድ ጉዳት እየደረሰበት እንደተፈናቀለ አመልክቷል። በርካቶችም ትግራይ ውስጥ መገደላቸውን ጠቅሷል። ይህ በእንዲህ እንዳለ በህወሓት ላይ የተወሰደውን እርምጃ ተከትሎ በተለይ በውጭ ሀገር የሚገኙ የህወሓት ደጋፊዎች የአማራ ብሔር ላይ ያነጣጠረ የዘር ጥላቻና ቅስቀሳ ላይ ተጠምደው መሰንበታቸውን አስቀድመን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአክሲዮን ገበያ ታሪክ ውስጥ በአንድ ወቅትም ታላቅ ስያሜ ይዛ የነበረችው ኢትዮጵያ እስከ ዛሬ ድረስ የእድሉ ተጠቃሚ መሆን አለመቻሏ እንደሚያሳዝናቸው አንድ ታዋቂ የቢዝነስ ሰው ተናገሩ። በኢትዮጵያ ውስጥ የታሸጉ የመጠጥ ውሃዎችን ወደ ገበያ በማቅረብም ፈር ከቀደሉ መካከል ተጠቃሽ የሆኑትም በባንኩና በሪል እስቴት ውስጥም ስማቸው የሚጠራው አቶ ኤርሚያስ አማልጋም በቅርቡ የሚኒስትሩ ምክር ቤት ያጸደቀውና ለውሳኔ ወደ ፓርላማ ያስተላለፈውን የአክሲዮን ገበያ ወይም ስቶክ ማርኬትን በተመለከተም ከኢትዮ ቢዝነስ ፎረም ራዲዮ ዋና አዘጋጅ ጋዜጠኛ ቃለ ኢየሱስ በቀለ ጋር ባደረጉት ሰፊ ቃለ ምልልስም ከግብጽ ቀጥሎ የዛሬ 66 ዓመትም በቀዳማዊ ኃይለ ሥላሴ ዘመን የአክሲዮን ገበያን በመጀመር የራስ ሆቴልንና መሰል ተቋማትን የቆረቆረች ኢትዮጵያ በተለያዩ የፖለቲካ አስተያየቶች ሳቢያ የእድሉ ተጠቃሚ ያለመሆኗ ጉዳይ በጣም አሳዛኝ እንደሆነና አሁንም ሊሰራበት የታቀደው የአክሲዮን ገበያ ወይም ስቶክ ማርኬት እንዲሁ የድሮን የገበያ ህግጋትን ያቀፈ እንደሆነም ያወሱት አቶ ኤርሚያስም ከተሰራበት ለኢትዮጵያና ለኢትዮጵያውያን እንደዚሁም የውጭ አገር ኢንቨስተሮችም ጠቀሜታ እንደሚኖረው ያላቸውን ተስፋ ገልጸዋል። በዓለም ላይ 19 የሚጠጉ አገራትም በተለያዩ ምክንያቶች የአክሲዮን ገበያን ተጠቃሚዎች እንዳልሆኑ የጠቀሱት አቶ ኤርሚያስም ከእነዚህም አገራትም 8 ያህሉ በአፍሪካ ውስጥ መኖራቸውንና ከእነዚህ መካከልም ሰፊ ገበያና የኢንቨስትመንት እምቅ ሀብት ያላት ኢትዮጵያ አንዷ መሆኗን አውስተው ይህንንም በጣም ቀላል ነገር ግን አዋጪ የሆነውን የአክሲዮን ገበያን እስከ ዛሬ ድረስ ያለመጠቀሙ ቢቆጭም አሁንም ቢሆን 11 ሰዓት ተኩል ላይ ብንነቃቃም ተገቢው እገዛና ቁርጠኝነት ከታከለ ብዙ የስራ እድሎችንና የውጭ ምንዛሬዎችን በቀላሉ ለአገሪቱ ማምጣት ይችላልም ብለዋል። ከ20 ዓመታት በፊትም የአዲስ አበባ አክሲዮን ኩባንያን ለማቋቋም ወጥነው ከመጨረሻው ምዕራፍ ላይ ሳሉ በወቅቱ የገንዘብ እና ልማት ሚኒስትር በነበሩት አቶ ሶፊያን አህመድ ቀጭን ትእዛዝ እንዲያቋርጡ የተደረጉት አቶ ኤርሚያስም አሁንም ቢሆን ጥሩና ደረጃውን የጠበቀ ህግ ቢኖርም የአክሲዮን ገበያን ውጤታማ ለማድረግ የሰለጠነ የሰው ኃይል እንደሚያስፈልግና ነገሩን ከማወሳሰብ በቅርባችን ከምትገኘው ከጎረቤት ኬንያ ናይሮቢ ላይ በዚሁ ዘርፍ እያገኘች የሚገኘውን ወደ 25 ቢሊዮን የአሜሪካን ዶላር የአክሲዮን ገበያን በመቅሰም ከተቻለ ኢትዮጵያ ከተመጽዋችነትና ርካሽም የውጭ አገር ጥሬ ዕቃ ሸማችነት ነጻ ትወጣለች በማለት ያላቸውን ቅኝትም ተናግረዋል። ዓመታዊ የቁልቢ ገብርኤል በዓል በመላው ሀገሪቱ በደመቀ ሁኔታ ተከበረ። በተለይ በቁልቢ ለንግስ ከሄዱት ላይ ስርቆት በፈጸመ ግለሰብ ላይ ወዲያውኑ የእስራት ፍርድ መፈረዱ ታወቀ። ዓመታዊ የቅዱስ ገብርኤል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች በደመቀ ሁኔታ በአገሪቱ የተለያዩ አካባቢዎች የተከበረ ሲሆን በተለይም በአዲስ አበባ ግቢ ገብርኤል፣ በሐረርጌ በቁልቢ እንዲሁም በሐዋሳ ገብርኤል በከፍተኛ ሁኔታ በደማቅ ሁኔታ ከተከበረባቸው መካከል ይገኛል። በቁልቢ ገብርኤል በተከበረው በዓል ላይ ስርቆት በፈጸመ አንድ ተከሳሽ ላይ በፈጣን ውሳኔ 1 ዓመት ከ8 ወር በእስራት እንዲቀጣ እንደተፈረደበት የፌዴራል ፖሊስ አስታውቋል። ተከሳሹ ድርጊቱን ሲፈጽም በስውር ተመድቦ በነበሩ የፖሊስ ጥበቃ አባላት እጅ ከፍንጅ የተያዘ ሲሆን ፋሚ መሐመድ የተባለው ግለሰብ ታህሳስ 18 ቀን 2013 ዓ.ም ከቀኑ 8 ሰዓት ተኩል ገደማ ከአንድ ግል ተበዳይ ምዕመን ላይ የሞባይል ስልክ ሰርቆ ሊሰወር ሲሞክር በበዓሉ ስፍራ በስውር ጥበቃ ላይ በነበሩ የድሬዳዋ ፖሊስ አባላት እጅ ከፍንጅ መያዙ ተመልክቷል። በዚህ በበዓሉ ስፍራ በሜታ ወረዳ ቁልቢ ከተማ በተቋቋመው የፖሊስ ምርመራ ቡድን የተከሳሹን የምርመራ መዝገብ በማጣራት በስፍራው ተሰይመው ባለው የፍርድ ቤት ችሎት ያቀረቡት ሲሆን ፍርድ ቤቱም ተከሳሹ ፋሚ መሐመድ
መሐመድን የጥፋተኛ ሆኖ ስለአገኘው በአንድ አመት ከ8 ወራት ስራት እንዲቀጣም እንደተወሰነ ተመልክቷል። ከባሉ ጋር ተያይዞ የዜና አስከጣናቀረበት ድረስ በአለንግሱ ከሚካሄድበት ቁልቢ ገብርኤል ባለ ስፍራ በአጠቃላይ ከላይ ውሳኔ ካገኙ ተከሳሽ በተጨማሪ በሌሎች የስርቆት ወንጀሎች ሲፈጸሙ በተገኙ 3 የተለያዩ ተከሳሾች ላይ ከአንድ አመት ከ2 ወር እስከ 1 አመት ከ8 ወር የሚደርስ የስራት ቅጣት ውሳኔ የተላለፈባቸው መሆኑን የድሬዳዋ ፖሊስ ኮሚሽን ህዝብ ግንኙነት ይፋ አድርጓል። ይበንድ እንዳለ ፖሊስና ሌሎች የሚመለከታቸው የጸጥታ አካላት የቁልቢ ገብርኤል ባለ ምክንያት አድርጎ የጸጥታ ችግር እንዳይፈጠር አስቀድሞ የመከላከል ስራ መስራታቸውና ይፈጠሩ የስርቆት ወንጀሎች ላይም ፈጣን ውሳኔ እንዲገኝ ለመመናኑ እዛው ጊዜያዊ ፍርድ ቤት እንደሚቋቋም መገለጹን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዜና አገልግሎት ሮይተርስ በኢትዮጵያ ውስጥ የሚሰራው ባልደረባ የታሰረብኝ ጋዜጠኞችን ያለማሸማቀቅ ሙያቸውን ሊተገብሩ ይገባል ሲል አማረረ። የዜና አገልግሎት ዋና ኃላፊ የሆኑት ስቲፈን አደር በዛሬው ዕለት ባወጡት የጽሑፍ መግለጫ ለድርጅቱ በኢትዮጵያ ውስጥ በፎቶ አንሺነት ተቀጥሮ የሚሰራው ኩመራ ገመቹ ባለፈው ጥር ወይም ዲሴምበር 16 2020 የአውሮፓ አቆጣጠር ምሽት ላይ 10 የሚሆኑ የፌዴራል ፖሊስ አባላት አዲስ አበባ ከሚገኘው ቤቱ ውስጥ ዘልቀው በመግባት ባለቤቱና በሶስት ልጆቹ ፊትም በካቴና አስረው ወስደውታል። ስልኩን፣ ኮምፒውተሩን፣ የኤሌክትሮኒክስ መልእክት መያዣው፣ ፍላሽ ድራይቨሩን እና ማስታወሻ ደብተሮቹን አብረው መውሰዳቸውን ከቤተሰቦቹ ያገኘነው ሪፖርት ይገልጻል ብለዋል። የሮይተርስ ባልደረባ የሆነው ኩመራ በትግራይ ክልል ውስጥ የተካሄደውን ግጭትን በተመለከተ ለዜና አገልግሎት ሮይተርስ ሲሰራ እንደነበረ የገለጸው ዜና አገልግሎቱም እስራቱም ከዚሁ ከሰሞኑ የፖለቲካ ትኩሳት ጋር የተያዘ ስለመሆኑ ባናረጋግጥም ሰሞኑን በርካታ ዓለም አቀፍ ሚዲያዎች ግን የተለያዩ ጫናዎች ሰለባ ሆነዋል። የኢትዮጵያ ብሮድካስቲንግ ባለስልጣን ሳይቀር ባለፈው ህዳር ወይም ኖቨምበር 23 2020 በማህበራዊ ትስስር ገጹ ፌስቡክ ላይ ሮይተርስን ጨምሮ ሌሎችም ዓለም አቀፍ ሚዲያዎች በትግራይ ግጭት ዘገባ ሐሰተኛና ሚዛናዊነት ያልጠበቁ ዘገባዎችን አሰራይተዋል በማለት ወንጅሎናል ሲል ሮይተርስ አውስቷል። በመቀጠልም በኢትዮጵያ ከሚገኙት ባልደረቦቻችን መካከል አንዱ የሆነው ኩመራ የሙያ ስነ ምግባሩን የጠበቀ ወገንተኝነትን ያልተላበሰ ብዥታ የሌለው እንደሆነ እናውቃለን ያለው ሮይተርስ የኩመራ መታሰርም ከዚህ ጋር እንደማይሆን እንገምታለን። ጋዜጠኞቻችንን ማሸማቀቅም ለህዝብ እንዳያገለግሉ ማከላከል ሊቆም ይገባል። ባልደረባችን ኩመራ ጋር ነጻ እስከሚወጣ ድረስም ትግላችን ይቀጥላል ብሏል። እንደ ሮይተርስ ዋና ኃላፊው ስቲፈን እምነትም ኩመራ የታሰረው ሌላኛው የሮይተርስ ፎቶ አንሺ የሆነው ጢቂሳ ነገሪም በሁለት የፌዴራል ፖሊስ አባላት ድብደባ ከደረሰበት ለጥቆ ነው ብሎታል። መቀመጫውን በኒውዮርክ አሜሪካ ያደረገው ለጋዜጠኞች መብት የሚታገለው ሲፒጄ ከአንድ ወር በፊት ባወጣው ዘገባ በኢትዮጵያ ውስጥ በአሁኑ ወቅት ወደ 7 የሚደርሱ ጋዜጠኞች በእስራት ላይ የሚገኙ ሲሆን ከእነዚህ ውስጥም 5ቱ ከትግራይ ክልል ጋር ወቅታዊ ሁኔታ ጋር በተያያዘ የታሰሩ ናቸው ብሏል። መንግስት በሰሞኑ እስራት ዙሪያ ማብራሪያ ባይሰጥም የጠቅላይ ሚኒስትር አብይ አህመድ የፕሬስ ሴክሬታሪ ኃላፊ የሆኑት ብሌኒ ስዩም ቀደም ባለ ጊዜ በሰጡት አስተያየት የመንግስት ዋነኛ ተልዕኮ ደህንነትን ማረጋጋትና የህግ የበላይነትን ማስጠበቅ ነው ማለታቸውን ሮይተርስም አክሎ ዘግቧል። ይህ በዚህ እንዳለ የኢትዮጵያ መንግስት ሸሪክ የሆነችው የአሜሪካ መንግስት በአፍሪካ ጉዳይ ምክትል ሹሙ አምባሳደር ቲቦር ናጄ በኩል ባወጣው የትዊተር መግለጫው የነጻ ፕሬስ ለአንድ ሀገር የዲሞክራሲ ግንባታ ዋልታ ነው፣ በኢትዮጵያ ውስጥ በጋዜጠኞች ላይ ይፈጸማል የሚባለው ማስፈራራትና ጫና በእጅጉ አሳስቦኛል ብሏል። የሁለተኛ ኢኮኖሚ ድጋፍ መፈረም የህዝብ ጫና ውጤት ጭምር መሆኑን አቶ ተካ ከለለ ገለጹ። ተመራጩ ፕሬዚዳንትም በራሳቸው በኩል ተጨማሪ ኢኮኖሚ እቅድ አላቸው። ፕሬዚዳንት ትራምፕ የሁለተኛ ዙር ኢኮኖሚያዊ ድጋፉን ለወራት ሲጓተት ቆይቶ ባለፈው ሳምንት በምክር ቤቶቹ ከጸደቀ በኋላ አልፈርምም ብለው በቆዩባቸው ጥቂት ቀናት ከፍተኛ የሆነ የህዝብ ጫና እንደነበርና ይህም በመጨረሻ ውጤት አምጥቶ ፕሬዚዳንቱ ፈርመዋል ሲሉ ታዋቂው አካውንታንት የቲኬ ሾው አዘጋጅ አቶ ተካ ከለለ ከህብር ሬዲዮ ጋር ባደረጉት ቃለ መጠይቅ ገልጸው ሁኔታዎችን አብራርተዋል። ፕሬዚዳንት ትራምፕ ስቲሙለሱ $2,000 ካልሆነ አልፈርምም ካሉበት ጀምሮ እስከ ትላንትናው ምሽት ፊርማ ስነ ስርዓት ድረስ የጸደቀ የሁለተኛ ዙር ኢኮኖሚያዊ ድጋፍ ላይ ያመጡት ተጨማሪ ጥያቄን አስመልክቶ በዝርዝር አቶ ተካ ከለለ አብራርተዋል። በተመራጩ ፕሬዚዳንት ጆ ባይደን በኩልም የሚታሰቡ የኢኮኖሚ ድጋፎችን በተመለከተ ማብራሪያ የሰጡት አቶ ተካ አሁን የተፈረመው የስቲሙለስ ቼክ፣ የስራ አጥ ክፍያ፣ የሞርጌጅና የቤት ኪራይ ድጋፍን ጨምሮ በርከት ያሉ ጉዳዮች የተካተቱበት ሲሆን በተለይ የፕሬዚዳንቱ ሳይፈርሙ መቆየትን ተከትሎ የህዝቡ ግፊት ለውጥ ማምጣቱና ምክር ቤቶቹም ሴኔቱም ሆነ ኮንግረስ በየራሳቸው ያቀረቡት እቅድ ብቻ ካልጸደቀ ሳይሉ ለጋራ ጉዳይ ወደ መሀል መጨረሻ መስማማታቸው ልንማርበት የሚገባ ቁም ነገር ነው ሲሉ አቶ ተካ ጨምረው ገልጸዋል። ከአቶ ተካ ከለለ ጋር ለሁለተኛ ጊዜ በፕሬዚዳንት ትራምፕ ትላንት ምሽት የተፈረመውን የኢኮኖሚ ድጋፍ መሰረት ያደረገውን የስቲሙለስ ቼክን፣ የስራ አጥ ክፍያና ሌሎችንም ተያያዥ ጉዳዮች ያብራሩበትና አዲሱ ተመራጭ ጆ ባይደን ያላቸውን እቅድ አስመልክቶ ያደረግነውን ሙሉ ቃለመጠይቅ ከህብር ሬዲዮ ኦፊሻል የዩቱብ ቻናላችን በዛሬው ዕለት ጭነናል። እንድታዳምጡት እንጋብዛለን። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የጣሊያን መንግስት
አዲስ አበባ ባለው ኤምባሲው ተጠልለው ለኖሩት የደርግ ባለስልጣናት ምረት መሰጠቱን አደነቀ። የጣሊያን መንግስት በአዲስ አበባ በሚገኘው ኤምባሲው ላለፉት 30 ዓመታት ተጠልለው የቆዩት ሁለቱ የቀድሞ የደርግ ባለስልጣናት ነፃ እንዲወጡ ምረት ማግኘታቸውን አድንቆ መግለጫ ወጣ። የጣሊያን ውጭ ጉዳይ ሚኒስቴር ሉዊጂ ዲ ማዮ ዛሬ ሰኞ ባወጡት መግለጫ የኢትዮጵያ ውሳኔ ለረጅም ጊዜ ለዘለቀው ጉዳይ መቋጫ የሚያበጅ ነው ሲሉ ገልጸዋል። ጣሊያን አስቀድሞ ባለስልጣናቱን የሞት ፍርድ እንደማይሰጣቸው እርግጠኛ ሳልሆን ከኤምባሲው አውጡም በማለት ተከላክላ መቆየቷ ይታወሳል። የቀድሞ ኢትዮጵያ ጠቅላይ ኤታማዦር ሹም አዲስ ተርላና የውጭ ጉዳይ ሚኒስትር የነበሩት ኮሎኔል ብርሃኑ ባዬ በ1983 ዓ.ም ደርግ ከስልጣን ወርዶ በኢህአዴግ ሲተካ ወደ ኤምባሲው ከለላ ለማግኘት ከገቡት ባለስልጣናት መካከል ሁለቱ ብቻ መቅረታቸው ይታወሳል። በኤምባሲው ከተጠለሉ የቀድሞ የደርግ ባለስልጣናት መካከል አንዱ የነበሩት የቀድሞ ጠቅላይ ሚኒስትር መንግስቱ ይመኑ በዚያው ዓመት ራሳቸውን ያጠፉ ሲሆን፣ ሌላኛው ከፍተኛ ባለስልጣን ጀነራል ተስፋዬ ገብረ ኪዳን ደግሞ እንደ አውሮፓ አቆጣጠር በ2004 ዓ.ም በዚያው በኤምባሲው ሳሉ ህይወታቸው ማለፉ ይታወሳል። ሚኒስትርና ኮሎኔል ብርሃኑ ባዬ ከዚህ በላይ ነፃነታቸውን ገድቦ ማቆየቱ የፍትህ ዓላማን ከማሳካት አንጻር የሚጨምረው ውጤት ባለመኖሩ፣ እንዲሁም በከፍርደኞቹ እድሜና ጤና አንጻር የሰብአዊነት እይታን ከግምት በማስገባት በግለሰቦች ላይ ተወስኖ የነበረው የሞት ፍርድ ወደ እድሜ ልክ ጽኑ እስራት እንዲቀየር ለፕሬዚዳንት ሳህለወርቅ ዘውዴ የምህረት ሀሳብ ቀርቦ ተቀባይነት እንዳገኘ የፌዴራል ጠቅላይ አቃቤ ህግ ባለፈው ሳምንት ይፋ ማድረጉ ይታወሳል። ፕሬዚዳንት ሳህለወርቅ ዘውዴ ሁለቱ የቀድሞ ከፍተኛ ባለስልጣናት የተፈረደባቸው የሞት ፍርድ ወደ እድሜ ልክ እስራት እንዲለወጥ ከተወሰነ በኋላ ፌዴራል ከፍተኛ ፍርድ ቤት አቤቱታ ቀርቦ በአመክሮ እንዲለቀቁ መወሰኑ ጠቅላይ አቃቤ ህግ ይፋ ማድረጉ ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለቀድሞ ባለስልጣናት የተሰጠው ምህረትና በአመክሮ እንዲለቀቁ መደረጉ ተገቢ መሆኑን ጠቅሰው እንደነበር ይታወሳል። የደርግ ባለስልጣናቱ ለ30 ዓመት ከተጠለሉበት የጣሊያን ኤምባሲ በዛሬው ዕለት ይወጣሉ ተብሎ ይጠበቃል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። በዋታንጃ ትንኮሳ ሳቢያ ከአንድ ወር በላይ ለዘለቀ ጊዜያት የባንክ አገልግሎትም አጥታ የሰነበተችው የትግራይ ክልል ዛሬ ባንኮቿ በራቸውን ለደንበኞቻቸው ክፍት ማድረጋቸው ተገለጸ። በትግራይ ክልል ጊዜያዊ አስተዳደርና በህዝቡ መካከል የተደረገው ውይይትን ተከትሎ የኢትዮጵያ ንግድ ባንክ ቅርንጫፎች ከዛሬ ጀምሮ ደንበኞቻቸውን እንዲያስተናግዱ መደረጉን የመቀሌ ከተማ ጊዜያዊ ከንቲባ የሆኑት አታክልቲ ኃይለስላሴ ለዜና ሰዎች ተናግረዋል። ባለፈው ህዳር ወይም ኖቨምበር 28 2020 አውሮፓ አቆጣጠር የመቀሌ ከተማ በመከላከያ ቁጥጥር ስር ብትወድቅም የዋት አንጃዎች የተለያዩ መሰረታዊ ልማቶችን እንደ ስልክም ኤሌክትሪክን መንገድን እንዲቆራረጡ በማድረጋቸውና በአካባቢው የነበረውም የስነ ልቦና ሁኔታ ተደምሮ የባንክ አገልግሎት ስራ እንዲጓተት መደረጉ ዘገባዎችም ይገልጻሉ። ኢትዮጵያ አዲስ የብር ኖት መቀየሯን ተከትሎ ይኸው የብር ኖትም ወደ ትግራይ ክልል በአውሮፕላን ተጭኖ እንዲላክ መደረጉና በወቅቱም በህወሓት አንጃዎች የመዘረፍ አደጋ ገጥሞት እንደነበረ በስፋት መዘገቡ የሚታወስ ሲሆን ለማዕከላዊ መንግስትም ካለፈው መስከረም 30 2013 ጀምሮ እውቅና አንሰጥም በማለትም የተለያዩ ጸረ ማዕከላዊ መንግስት አቋም ያራምዱት የነበሩት የህወሓት አንጃዎች በአሁኑ ወቅት በኃይል ከስልጣን ቢወገዱም በትግራይ ክልል ውስጥ የገንዘብ ዝውውሩና አሮጌው ገንዘብ ተሰበስቦ ወደ ብሔራዊ ባንክ ስለመግባቱ በይፋ አልተገለጸም። ምርጫ ቦርድ ኦብነግን ጨምሮ መስፈርቱን ያሟሉ አራት ፓርቲዎችን ይፋ አደረገ። ሁለት ፓርቲዎችን ሰርዣለሁ ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ 26 ፓርቲዎችን መስፈርቱን አላሟሉም በሚል ኢዴፓን ጨምሮ መሰረዙን ባስታወቀ በጥቂት ቀናት ውስጥ አራት ተጨማሪ ፓርቲዎች መስፈርቱን አሟልተዋል ያለ ሲሆን፣ ሁለት ፓርቲዎች መስፈርቱን አላሟላም በሚል ሰርዟል። ምርጫ ቦርድ የፖለቲካ ፓርቲዎችን የመላው ኦሮሞ ህዝብ ዴሞክራሲያዊ ፓርቲ እና የሲዳማ ብሔራዊ ዴሞክራሲያዊ ፓርቲን የሰረዘ ሲሆን ቦርዱ በታህሳስ 13 2013 ዓ.ም ባወጣው መግለጫ መሰረት ማሟላት ያለባቸው መስፈርቶች እንዲያሟሉ ከተጠየቁት መካከል የኦጋዴን ነጻነት ግንባር ኦብነግን ጨምሮ ሶስት ተጨማሪ ፓርቲዎች ተካተዋል። የአፋር ህዝብ ፓርቲ 45%፣ የጋሞ ዴሞክራሲያዊ ፓርቲ 94%፣ የአፋር ነጻ አውጪ ግንባር ፓርቲ 48% መስፈርቱን አሟልተው አጠናቀዋል ሲል ይፋ አድርጓል። ይህ በእንዲህ እንዳለ ምርጫ ቦርድ መስፈርቱን አላሟሉም ብሎ ከሰረዛቸው ፓርቲዎች መካከል አንዱ ኢዴፓ ሲሆን የኢዴፓ አንዳንድ አመራሮች ለቦርዱ ከቀረቡት ለፓርቲው ድጋፋቸውን በፊርማቸው ያረጋገጡ ከ17,000 በላይ ሰዎች መካከል የ300ዎችን ብቻ በናሙናነት ወስዶ ባደረገው ማጣራት ፓርቲውን አግጃለሁ ማለት ህጋዊ አይደለም በሚል ወደ ፍርድ ቤት ለመሄድ ማሰባቸውን ይናገራሉ። ፓርቲውን አስመልክቶ በይፋ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በቤንሻንጉል ብሔር ላይ ያነጣጠረ ጥቃት በግንባር ቀደምትነት የሚጠረጠሩት የክልሉ ፕሬዚዳንትን ጨምሮ በጠቅላይ ሚኒስትሩ ግብረ ኃይል ተቋቋመ። ቀደም ሲል በመረጃ የገለጽ ነው የመከላከያ ደህንነት ኃላፊው በአመራርነት ተሹመዋል። በቤንሻንጉል ብሔር ላይ ባነጣጠረው ጥቃት ዋና ዓላማ ከአካባቢው የአማራ ብሔርና የአገው ተወላጆችን እንዲፈናቀሉ ለማድረግ ያለመ እንደነበር ተደጋግሞ የተገለጸ ሲሆን በዚህ ጥቃት ውስጥ የክልሉ ገዢ ፓርቲ የቤንሻንጉል
ብልጽግና እንደሚገኝና የክልሉ ፕሬዝዳንት አሻድሌ ሐሰንም በዚህ ውስጥ እንደሚጠረጠሩ ተደጋግሞ የተገለጸ ቢሆንም ሰሞኑን የሄዱት ሁለት ከፍተኛ ጀነራሎችን ጨምሮ በሚደረጉ ስብሰባዎች ላይ እነዚህ የክልሉ ፕሬዝዳንት አሻድሌ ሐሰን በቁጥጥር ስር ይውላሉ ወይም አንድ እርምጃ ይወሰዳል ቢባልም ጠቅላይ ሚኒስትሩ በሰየሙት አዲስ ግብረ ኃይል ውስጥ የክልሉ ፕሬዝዳንትን ጨምሮ የመከላከያ ደህንነት ኃላፊ ሌፍትናንት ጀነራል አስራት ዲኔሮና ሌሎች የፌዴራልና የክልል አመራሮች ተካተዋል። በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል የመተከል ዞን የጸጥታ ማስከበር ስራ መረከቡን ሌፍትናንት ጀነራል አስራት ዲኔሮ ያስታወቁ ሲሆን አስቀድሞ ባገኘነው መረጃ ጀነራሉ ለዚህ ኃላፊነት መሾማቸውን ጠቅሰን እንደነበር ይታወሳል። በጠቅላይ ሚኒስትሩ የተቋቋመና ከፍተኛ የመንግስት የስራ ኃላፊዎችና የመከላከያ ሰራዊት አመራሮች የተካተቱበት ግብረ ኃይል ክልሉ ፕሬዝዳንት አሻድሌ ሐሰንም ይገኙበታል። በዞኑ የህግ የበላይነትን የማረጋገጥ ስራውን ሙሉ በሙሉ ጀምሯል ያሉ ሲሆን የክልሉ ፕሬዝዳንት አሻድሌ ሐሰን ያሉበትን ኮሚቴ ይመራሉ። ጀነራሉ በወንጀሉ የተሳተፉ ተጠርጣሪዎች በአጭር ጊዜ የህግ ተጠያቂ ይሆናሉ ሲሉ የተናገሩ ሲሆን ችግሩን ከመሰረቱ ለመፍታት በአሁኑ ወቅት በየደረጃው ከሚገኙ የማህበረሰብ አባላትና አመራሮች ጋር ውይይት እየተካሄደ ሲሆን ወንጀለኞቹን በመለየት ለህግ የማቅረብን ስራ ይቀጥላል ሲሉ ሌተናል ጀነራሉ ተናግረዋል። በዛሬው ዕለትም በመተከል በተደረገ ህዝብ ስብሰባ ላይ ጀነራሉ ሌፍትናንት ጀነራል አስራት ዲኔሮን ጨምሮ የቤንሻንጉል ክልል ፕሬዝዳንት አሻድሌ ሐሰንም በጋራ ስብሰባ መርተዋል። ከጠቅላይ ሚኒስትር አብይ አህመድ ጋር የክልሉ ፕሬዝዳንት አሻድሌ ሐሰን በመተከል ስብሰባ ባደረጉ ማግስት ጭፍጨፋ መደረጉ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ለዕለቱ ያዝናቸው ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።